ለአጭር ቀን ስለሆነ በአካል ተገናኝተን የምንዘጋጀው ረጅሙን ጊዜ የምናሳልፈው እንደ ኮችንግ ስታፍ በተጫዋቾቹ ላይ በመነጋገር እና ተጫዋቾች ጋር የምናየውን ነገር ደግሞ ኢንተራክት በማድረግ በመነጋገር ነው እና ጌታነስ ከጅምሩ ጀምሮ ብሔራዊ ቡድን ላይ ነው። እኔ ከመጣው ጊዜ ጀምሮ ብሔራዊ ቡድን ላይ ነበር፣ ካፕቴን ነው። ካልተሳሳት ከመምጣቴ በፊት የነበረው ናሽናል ቲም ላይ አይቬሪ ኮስትን ያሸነፈው ናሽናል ቲም ላይ ጌታነህ የለም። ሶ ወደ ብሔራዊ ቡድን ተመልሶ እንዲመጣ ጥሪውን ያደረኩለት እኔ ነኝ። አብረን በነበረው ሰዓትም ለናሽናል ቲም ጥሩ ግልጋሎት ሰጥቷል። ጥሩ ግልጋሎት መስጠት ብቻ ሳይሆን በርካታ ጎሎችን አግብቷል። እንደ ካፕቴን ከአንድ ካፕቴን የሚገባውን ነገር እያደረገ ቆይቷል። ምንም እንኳን በክለቡ ቅድም ያነሳሽው ነገር ተፈጥሮ ቢሆንም ከዛም በኋላ ጥሪ አድርገንለት መጥቶ ያንኑ ፐርፎርማንስ ነበር ሲያሳይ የነበረው። ከካሜሮን ጨዋታ መልስ ግን አንድ የወዳጅነት ጨዋታ አድርገናል። ምናልባት ጌታነህ ያልተሰለፈበት ወይም ያልተመረጠበት ጨዋታ የኮሞሮስ የወዳጅነት ጨዋታ ነው። የኮሞሮስ የወዳጅነት ጨዋታ ደግሞ ጌታነህ ብቻ ሳይሆን ሌሎች ሲኒየር ተጫዋቾችንም ድሮፕ አድርገን ሌሎች ልጆችን ለማየት ነው ይዘን ሄድ ነው። ከዛ በኋላ ባለ አንድ ከጨዋታ በኋላ ባለ አንድ ኢንተርቪው ላይ ስለ ናሽናል ቲሙ የሰጠው አስተያየት ነበር እና ለናሽናል ቲም ለመጫወት ወይም ስለ ናሽናል ቲም ለማውራት ለጊዜው ዝግጁ እንዳልሆነ ሀሳቡ ክለብ ላይ እንጂ የናሽናል ቲም ጉዳይ እንደማያሳስበው በመግለጫው በኢንተርቪው ላይ ሰምቻለሁኝ እና ያን ተከትሎ ደውዬ ለማነጋገር ሙከራ አድርግ ያለው እና ከዛ በኋላ እኔና ጌታነህ መገናኘት አልቻልንም። ተደጋጋሚ ጊዜ ደውያለሁኝ። እንግዲህ ከእሱም ጋር ይሁን ከሌሎች ተጫዋቾች ጋር እንደ ናሽናል ቲም የናሽናል ቲም የምንገናኝበት የቴሌግራም ግሩፕ አለ። ከዛ ውጭ ደግሞ ፐርሰናል ስልካቸው ላይ እየደወልን ነው ኢንፎርሜሽኖችን የምንለዋወጠው። በተደጋጋሚ ጊዜ ደውዬ ግን ሊመልስ አልቻለም። ከክለቡ አሰልጣኝ ጋር ሆኜ አብረን ሆነን ራሱ ደውያለሁ፣ ሊመልስ አልቻለም። የመጨረሻውን ጥሪ ከማድረጌ በፊት ባህር ዳር ነበር የኮቺንግ ስታፍ። ወደ አዲስ አበባ ከመመለሳችን በፊት ትኬት ሰርዤ ድጋሚ ለማግኘት ሞክሬያለሁ፣ አልተሳካም። ስለዚህ በዚህ በኩል ለመጫወት ፈቃደኛ አለመሆኑን ፒውርሊ በሚመስል መልኩ የሰጠው መግለጫ አለ። እንዳገኘውም ፈቃደኛ አይደለም፣ ዘግይቶ እንኳን ስልኬን ለመመለስም ፈቃደኛ አይደለም። ስለዚህ አብሮ ለመስራት አንድ የያዘው ነገር የጎደለው ነገር እንዳለ ነው የሚሰማኝ። በእኛ በኩል ጌታነህን ከነበረው ግልጋሎት አንጻር ብቻ ሳይሆን ሲኒየር ተጫዋች ነው፣ ከፍተኛ ቦታ ሰጥተ ነው፣ ከሱ ብዙ ነገር የምንጠብቅ ተጫዋች ነው፣ ሌሎቹን ማረም የሚገባው ተጫዋች ነው እና በዚህ ደረጃ ከአሰልጣኝ ጋር ክፍተት ካለ አብሮ መስራት አስቸጋሪ ስለሆነ ምርጫው ዘሎታል ማለት ነው። ያ ማለት 13 ጎል ማግባቱ ኢትስ ኦቪየስ የማየው ነው። ኢቭን ባያገባም ባላገባበት ሰዓት ራሱ መርጫዋለሁ። ያ ብቻ አይደለም፣ የምታስታውሱ ከሆነ ከእናንተ ከሚዲያው ራሱ ይነሳ የነበረው ጥያቄ 9 ቁጥር ቦታ 29 ጎል ያገባው አቡበከር እያለ እንዴት ጌታነህ ይጫወታል የሚል ጥያቄ ሲመጣ ምን ያህል ለጌታነህ አቅምና ለጌታነህ ችሎታ ክብርና ቦታ እንዳለኝ ለማሳየት ሞክሬያለሁ። ከዚህ በላይ ምናልባት ለልጄ እንኳን ፖዚቲቭ መሆን አይመስለኝም። የሚቻለውን ነገር ለማድረግ ሞክረናል። ያንን ነገር በአቢዩዝ አድርጎታል ብዬ ነው የማስበው። ከዛም በኋላ በሲንግል ኮል ደውሎ ጥያቄ ማቅረብ ቅሬታም ካለው ቅሬታው ሊገልጽልኝ ይችል ነበር። ያ አልሆነም። በዛ ምክንያት ዘለነዋል። ከዲስፕሊን አንጻር ያየኸው ምንድን ነው ታዲያ እዚህ ውስጥ ብለሽ ካልሽ፣ ምናልባት ልጅ ካለሽ ወይ አግብተሽ ከሆነ ከባልሽ የሚመጣ ስልክ ወይ ወደ ልጅሽ የሚመጣ ስልክ አሁን ሚስ ቢያደርገው በኋላ መደወል አለበት። እኔ ናሽናል ቲም አሰልጣኙ ነኝ፣ እሱ ካፕቴን ነው። ለእሱ ብቻ ሳይሆን ወደ ሌሎች የሚተላለፉ መልእክቶች ራሱ በእሱ በኩል ነው የሚሄዱት። ስለዚህ ስልኬን አንዴ እንኳን ባያነሳ ወይ ባይመቸው፣ ሰው ነው፣ ወይ ባያየው ሌትሊ ሊመልስ ይገባዋል። ይህንን ላለፉት ኦልሞስት አንድ ወር ገደማ አድርጌዋለሁ፣ አልመለሰም። እንግዲህ ያለ መሰልቸት ማለት ነው። ስለዚህ ከዚህ ይሄ ዲሲፕሊን ማለት የግድ ጠጥቶ ማደር፣ ሌሎች ነገሮች ማድረግ ብቻ አይደለም። ሶ ከዚህ አንግል አብሮ ለመስራት ፈቃደኛ አይደለም፣ ፕላስ ለመመለስ ፈቃደኛ አይደለም።
ይሄን የናሽናል ቲም አርምባንድ ጁላይ አድርጎ እዛ ቦታ ላይ ሲገኝ ከኮቹና ከተጫዋቾቹ ጋራ አላይመንት ፈጥሮ ሊያገለግል ኮሚትመንት ጭምር ነው። ደግሞ ስላልተከፈለው ሌላ ነገር ስለሌለው አይደለም። ቮለንተሪ ቢሆንም ግዳጅ ቢሆንም ሊንኩን የመበጠስ እና ያንን ነገር ከግል እንትኑ ጋር ብቻ ወስዶ ከኔ ጋር ቢጣላ እንኳን ስራውን መስራት ነው የነበረበት። እና ይህን ነው ከዲሲፕሊን ጋር ያያያዝኩት። እዛ ታዲያ ያን ነገር ጥሶ እንዴት እዚህ ጋር ጠራኸው ላልሽኝ በወቅቱ መልሻለሁ። እዛ ጋር በነበረው ጉዳይ እስከ መጨረሻው ለማጣራት ሄጃለሁኝ። በትክክልም ይሄና ይሄ ነው የሚል ነገር የሰማሁት የደረሰኝ ነገር የለም። ሲምፕሊ ግን ከሌና ከሌ ዲሲፕሊን ስለጣሱ ቀጥተናቸዋል የሚለውን ነገር እንደ ኢንፎርሜሽን ሰምቻለሁ። ከሜዳ ውጪ ሁለት ተከታታይ ጨዋታ አላችሁ፣ በምን ደረጃ ነው የምትዘጋጁት? ይሄ ለእኛ ከባድ ነው። እውነት ለመናገር ከረገጥኩበት ጊዜ ጀምሮ በጣም መጥፎ ወቅት ነው ማለት ይቻላል። በኮቪድ ያለ ደጋፊ ነው የተጫወት ነው። አሁን ደግሞ በቅጣት ከሀገራችን ውጪ ነው የምንጫወተው። ይሄ የመጀመሪያ ጨዋታ አይደለም። የምታስታውሱ ከሆነ ከጋና ጋር ሳውዝ አፍሪካ ላይ ነው ሄደን የተጫወት ነው። ጋናን በሜዳ ሄዶ መግጠም ምን ያህል ከባድ እንደሆነ በተለይ ኮች ለሆነ ሰው፣ የኢትዮጵያ ብሔራዊ ቡድን ኮች ለሚሆን ሰው በደንብ ስሜቱ ይገባዋል ብዬ አስባለሁ። ፕላስ ውጭ ሄደ ደግሞ ጋናን መግጠም ሌላ ከባድ ፈተና ነው። ግን ጥሩ ፐርፎርማ አድርገናል ብዬ አስባለሁ። ውጤታችንም ጥሩ ነው የነበረው፣ አቻ ነው የወጣ ነው። እንግዲህ ተመሳሳይ ሌላ ፈተና ደግሞ አሁን አለን፣ ግብፅን በህዝባችን ፊት ከሜዳ ከአልቲቲዩድ ከምናምን የሚገኙትን አድቫንቴጆች እዚህ ኖሮ ብንጠቀማቸው መልካም ነበር። ያ አልተቻለም። እንግዲህ እንደ ከዚህ በፊቱ አሁንም የምንችለውን ሁሉ ነገር ለማድረግ በልጆቹን ከሞራል አንጻር ለማነሳሳት ጥረት እያደረግን ነው። ከእግዚአብሔር ጋር የምንችለው እናደርጋለን። ቀጣይ ነገር በምን ላይ በእነዚህ ጣፋንታ በእነዚህ ላይ የተወሰነ ነው ወይ? አይመስለኝም። በእነዚህ ሁለት ጨዋታዎች ብቻ የአንድን አሰልጣኝ የቀጣይ ነገሩን ይወስኑታል ብዬ አላስብም። እንደ እነዚህ ሁለት ጨዋታዎች ግን የአፍሪካ ዋንጫ የመግባት እድላችንን የመወሰን ኃይል አላቸው ወይ ብለህ ካልክ፣ አዎ። ምክንያቱም እያንዳንዱ የምታገኘው ነጥብ በኋላ ተደምሮ አንተን ሊያሳልፍ ስለሚችል ማለት ነው። ከኔ ኮንትራክት ጋር ግን ተያይዞ በእኔም በፌዴሬሽኑም የሚወሰን ነው የሚሆነው። አንድ የሚታይ ነገር አለ። ሁልጊዜ ፌዴሬሽኑ ብቻ ቀጣሪ ወይም ነው። እንደ እኔም እኩል ከፌዴሬሽኑ እኩል ራይት አለኝ። ልክ ኮንትራቴ ከመጠናቀቁ የተወሰነ ጊዜ ጀምሮ እነሱም ከፈለጉ ስለ ቀጣይ ኮንትራት ማውራት ይችላሉ፣ እኔም ከፈለግኩ ማውራት ይችላሉ። ኦፕን ነው ማለት ነው። ሁለቱም ጨዋታ ባሸንፍም ቀጣዩን ነገሮች ይሄን ቲም ያሻግረናል ብሎ እስካላሰበ ድረስ ፌዴሬሽኑ ሁለቱም ጨዋታ አሸንፏልና ይህን ሰውዬ እንዳታባረሩት ተብሎ ስብሰባ መወጣት የለበትም። ኢትስ ዲፔንድስ የኮንትራት ጉዳይ ስለሆነ ሚቹዋል ነገር ነው የሚሆነው ብዬ ነው የማስበው። ማላዊና ግብጽ ወቅታዊ ሁኔታን ተጋጣሚያችንን እንኳን አገር አይደለም የምትደባደበውን ልጅ ቴስታ ነው ጎበዝ ጠረባ ነው ብለህ በደንብ ቼክ ታደርጋለና ወደኋላ ጨዋታዎቻቸውን የአፍሪካ ዋንጫ ማጣሪያ ጨዋታዎቻቸውን ዓለም ዋንጫ የጨዋታዎቻቸውን አይተናል። ፊልሞች ግን ማግኘት ከባድ ነበር። አሁንም ፌዴሬሽኑን ማመስገን እፈልጋለሁ።